ምን ተክቼ ልርሳው መውደድ ለምን ሰው በሰው መተኪያ አላገኘም ጎን ያን ጽኑ ፍቅርሽ ግላዋ ይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል ያን ጽኑ ፍቅርሽ ግላዋ ይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል ተጫዋችነት ፈገግታ የጠፍቶ ባይተዋሪነት ትካዜ ጠፍቶ ከጎኔም ራቅሽ ልቤ ያወቀው ተጨነቀ ልረሳሽ አልቻልኩም ፍቅርሽ ረቶኛል ልለይሽ አልፈቅድም ገላሽ ብቦኛል ድን ነው መፍትሄው መላ በልሃት መላ ካንቺ ካለ መላ በኝቶ ድን ነው መፍትሄው ጥሩ ነገር ነው የማየው። ድምጽህ ቤዝ ቶን ነው፣ በጣም ጥሩ ነው። ግን የመረጥከው ዘፈን በጣም ከባድ ዘፈን ነው። በአንድ ጊዜ የሚሞከር አይደለም። ብዙ ርክርክ፣ ብዙ ቅላጼ የሚጠይቅ ስራ ነው። ግን ከድምጽ ጋር ደግሞ ሊሄድ የሚችል ነገር ነው የመረጥከው። የልምምድ ማነስ ይታያል። ለዚህ ዙር ያሳልፋል። ነገር ግን የሚቀጥለው ዙር ላይ በጣም ትልልቅ ተወዳዳሪዎች ስላሉ አሻሽለህ በጣም ልምምድ አድርገህ ካልመጣህ የሚቀጥለውን ዙር የሚመጥነው ለዛሬው ተሳክቶልታል። ቴንክ ዩ።